ጥቂት ስለ እይታ እንድነግራችሁ የጌታ መንፈስ ተናግሮኛል። ዘፍጥረት መጽሐፍ ላይ 3 ክፍሎችን ቶሎ ቶሎ ብለን እንመለከታለን። ጀመሪያው ዘፍጥረት መጽሐፍ ምዕራፍ 13 ነው። ቀጥሎ ዘፍጥረት መጽሐፍ ምዕራፍ 15 ነው። ቀጥሎ ደግሞ ዘፍጥረት መጽሐፍ ምዕራፍ 21 ነው። ከነኚህ 3 የመጽሐፍ ቅዱስ ክፍሎች ላይ አንዳንድ ሐሳቦችን ቶሎ ቶሎ እንወስድና እግዚአብሔር ለዚህ ማታ መፍትሄ አድርጎ የሰጠኝን ቃል ነግራችኋል። ዘፍጥረት መጽሐፍ ምዕራፍ 13 ላይ በተለይ ወደ ቁጥር 13 14 ታሪኩን እንደምታውቁት የአብርሃምና የሎጥ ባሪያዎች እርስ በርስ ተጣሉ። ያጣላቸው ምንድን ነው? ታሪኩን እንደምታውቁት የግጦሽ መሬት። ምክንያቱም እግዚአብሔር አብርሃምን ከመባረኩ የተነሳ የአብርሃምን ባረክ የሎጥም ሕይወት አብሮ እንደተባረከ ታነባለ። ስለዚህ በግጦሽ መሬት ምክንያት እርስ በርስ ሲጣል አብርሃም ሎጥን ምን አለው? እኔ እናንተ ወንድማማቾች ነን፣ በዚህ ጉዳይ ልንጣላ አይገባን። ስለዚህ ምድር ሰፊ ስለሆነች አንተ የምትፈልገው ምድር መርጠ ሂድ አለ። ምድር ሰፊ ከሆነ መጣላት ተገቢ አይደለም፣ ርስት አንድ አይደለም። ለምሳሌ በመጽሐፍ ቅዱስ ውስጥ በተለይ በአዲስ ኪዳን መንገድ የለዩ ሰዎች አሉ። ሁለቱም ለወንጌል ሚሽን የተጠሩ ሰዎች ናቸው። ያጣላቸው ምክንያት ማርቆስ ነው፣ ጳውሎስና በርናባስ ይባላሉ። ሁለቱም በአንጾኪያ ባለች ቤተክርስቲያን የተጸለየላቸው ለጠሯቸው ስራ ለዩልኝ ተብሎ ተለይተዋል። ጥቂት ጊዜ አብረው አገልግለው ነበር፣ አገልግለዋል አብረው። ግን የሆነ ሰዓት ላይ ማርቆስን ይዞ በመሄድና ባለመሄድ ምክንያት እርስ በርስ ተጣሉ። ስለዚህ እርስ በርስ ሲጣሉ ወይም ደግሞ የሀሳብ አለመግባባት ማለት ነው ሲመጣ ያዙ ይልቀቁኝ አላሉ። በቃ ጸለዩና አንተ በዚህ መንገድ ሂድ፣ እኔ ደግሞ በዚህ እሄዳለሁ ብሎ ተለያዩ። አያችሁ፣ መንገድ ሰፊ ከሆነ ስራ ሰፊ ከሆነ ቦታ ላይ መጣላት ተገቢ አይደለም። አንዳንድ ሰዎች ፍቱ፣ እሺ ፍቱ። ራሳችሁን ካቆፈራችሁ ያገኛችሁበትን መተው የኔ ነው ካሏችሁ ስለ ጌታ ስትሉ ተዉ። አጠገባችሁ ያለውን ሰው አንዳንዴ መተው ጥሩ ነው። ግግም አትበል ብሉት፣ ግግም አትበል። ይስሐቅ ትዝ ይላችኋል፣ ጉድጓድ ቆፈረ አይደል? በአባቱ ዘመን የተዘጉ ቆፈረ፣ አገኘዋ ዋላ አገኘም እንዴ? አገኘ። ማን ያገኘው? ይስሐቅ። የይስሐቅ ባሪያዎች ነው የቆፈሩት። ከዛ የፍልስጤማውያን ሰዎች መጡና ራሱ ቆፍሮ ባገኘው ውሃ እኮ ነው የእኛ ነው አሉ። ያዙ ይልቀቁኝ አለ እንዴ? አላለም። ገገመ፣ እልፍ ብሎ ምን አለ ይላል። ምክንያቱም ይስሐቅ አንድ የገባው ነገር አለ። ስለተቆፈረ እንዳይመስል ውሃ የሚወጣው ይስሐቅ ከቆፈረው ነው የሚወጣው። ውሃው ያለው ይስሐቅ ጋር ነው። ለምን? እግዚአብሔር የባረከው ይስሐቅ ነው አይደል? እባርካለሁ። ያው በአባቱ በኩል የመጣው የአብርሃም በረከት ወደ ማን ሄደው? ወደ ይስሐቅ። ስለዚህ ይስሐቅ አንድ ነገር ያውቃል። በረከቱ እሱን ነው የሚከተለው፣ ውሃው እሱን ነው የሚከተለው። ይቆፍር እንጂ ያገኛል። ስለዚህ ቆፈረ፣ መጡበት፣ የእኛ ነው አሉ፣ ተወ። አብርሃምም እንደዚሁ ነው ያደረገ። መጥቶ ተጣሉ። የሚገርማችሁ አብርሃም ሲወጣ እኮ ነው ሎጥ ተከትሎ የመጣው። ሎጥ እኮ ሁለተኛ ነው፣ አብርሃም እኮ ነው ዋናው። እባርክ ያለው ያለው እኮ ሎጥን አይደለም አብርሃም ነው እንዴ? አብርሃም ስለተባረከ እኮ ነው አንተ ሎጥ የተባረከው። የሎጥ በረከት እኮ በአብርሃም በኩል ነው። ግን የሚለቀው ማን ነው? ሚተው። ለምን ካላችሁኝ በረከቱ ያለው አብርሃም ላይ ነው። አትጣሉ። እግዚአብሔር ስለ እናንተ ባለው ነገር በሆነ ጉዳይ አትጣሉ። አንዳንድ ጊዜ እንደ ክርስቲያን መተው ጥሩ ነው፣ እልፍ ማለት ጥሩ። ሁለተኛ ሄዶ እኮ በሚገርማችሁ ሁኔታ ይስሐቅ ሲቆፍር አሁንም ዋገኘ መጡ። አሁንም ማለት አይገርምም? ለሁለተኛ ጊዜ መጡ፣ የእኛ ነው አሉ፣ ተወላቸው። አብርሃምም እንደዛ ነው ያደረገው፣ ተወለት። ምረጥ ሲለው ሰዶምን አየ። እንደ እግዚአብሔር ገነት ነበረች፣ የለመለመ ስፍራ። ዴስቲኒዋን ግን አያውቅም፣ በምድሪቷ ያለውን ዴስቲኒ ምን እንደታሰበላት አያውቅም። በሰውኛ ነው የመረጠው። እግዚአብሔር አለም ለሎጥ የመረጠለት፣ ሎጥ ነው ለራሱ የመረጠው፣ አይቶ ነው የመረጠው። እዚች ሀገርም አለ ልምልም ነው ምለዋል፣ አሁን ካለኝ በላይ ነው ምባረከዋል። ሎጥ ወስኖ ወደ ሰዶም ሄደ። አብርሃም ቀረ ብቻውን። አላቅም እንግዲህ ይመስለኛል፣ መጽሐፍ ቅዱስንም ስታጠኑ ለበጎቹም ለሎጥም ሕይወት ለሎጥም ቤተሰብ በጣም በሰውኛ ካሰባችሁት እንግዲህ አሁን በዚህ ዘመን ምሳሌ የምትሆንልን እናት ሀገር አሜሪካ ነች። አሜሪካ በሉት። ግን በሚገርማችሁ ሁኔታ በረከት ያለው ሎኬሽን በመቀየር ላይ ግን አይደለም። በረከት እናንተ ላይ ይኑር እንጂ አሜሪካ ሄዳችሁ አይደለም፣ ጅንካም ሄዳችሁ ጌታ ይባርካችሁ። አሜሪካ መግባት መባረክ የሚመስላችሁ ሰዎች ካላችሁ አይደለም። በረከት ያለው እኔ ላይ እንጂ በረከት ያለው ሀገር ቀይር አይደለም፣ ሎኬሽን ቀይር አይደለም። በረከት ያለው አንተ ላይ ነው። አንተ ራስህ ነህ ባለበረከቱ። ሎጥ መርጦ ሲሄድ እግዚአብሔር ወደ አብርሃም መጣ። አላቅም እንግዲህ አብርሃም በዛ ጊዜ የተሰማውን ነገር አላቅም። እኔው ራሴ ጠርቼው እኔው ራሴ ይዤው ወጥቼ ራሱ ጭራሽ ተነስቶብኝ የመጀመሪያ መራጭ እሱ ይሆናል። ድንገት እንደ ሰው ሊል ይችላል፣ ሊከፋው ይችላል። መምረጥ የነበረበት አብርሃም ነው አይደለ? እንደ እውነታው እንደውም ጥሎ መሄድ ያለበት እኮ ሎጥ ነው። ተከትሎ መጥቶ ተባርኮ እስርስሬ መጥቶ ምናምን ብሎ አልተወለትም። እኔ በሆን ያልኩት አብርሃም እግዚአብሔር ይባርክ መርጠ ሄዳለሁ መርጠ ሄደ። የሚገርማችሁ እግዚአብሔር ወደ አብርሃም መጣ። አብርሃም አለው አሁን እንግዲህ አብርሃም ድንገት ደብሮትም ሊሆን ይችላል አላውቅም። ብቻ አብርሃም እያለ እግዚአብሔር መጣና አብርሃም አለው አቤት፣ እስቲ አይኖችን ከፍ አድርግና ተመልከት። ወዴት አለው? ሩቅ እያለው። ድንገት አብርሃም ሎጥ ወደ ሰዶም እየሄደ ሰዶምን እያየ ነቢሁን ምን ሆኜ ነው የሰጠሁት ነገር? እጣ መውጣት እኮ ነበረበት፣ መከራከር እኮ ነበረብን፣ እንደዚህ እኮ ማድረግ አለበት እያለ ይሆን አላውቅም። ድንገት ሎጥ መርጦ ሰዶምን ከሄደ በኋላ ሰዶምን እያየ አብርሃም በቁጭት ሆኖ ይሆን አላውቅም። ብቻ እግዚአብሔር ግን ሲመጣ እንዲያነሳ ያደረገው አይኑን። አብርሃም አቤት፣ አይንህን አንሳ። ወዴት ልይ? እስቲ ወደ ምስራቅ እያለው፣ ወደ ምዕራብም እያለው፣ እስከምትችለው እያለው አየ። ምን እንዳለው ታውቃለህ? ያየኸውን አለው። አይተሃል አይደል? ያየኸውን ለአንተና ለዘርህ ይሰጣል። ዘፍጥረት ምዕራፍ 15 ላይ ይሄው አብርሃም የቤቴ መጋቢ ኤሌዘር ሊወርሰኝ ነው፣ እግዚአብሔር ልጅ አልሰጠኝም፣ በረከት አለኝ ግን እግዚአብሔር ልጅ አልሰጠኝም በሚል ፍርሃቱ ውስጥ ሆኖ
ድንኳን ውስጥ ያለ እግዚአብሔር ወደ አብርሃም መጣ። አብርሃም ና ከድንኳኑ ጣለው። አቤት። አብርሃም እግዚአብሔርን ሲያገኘው የመጀመሪያ የጠየቀው ነገር እግዚአብሔር ሆይ ምን ተሰጠኛለህ ነው። ምን ተሰጠኛለህ ማለት ምንም አልሰጠኝም ነው በአዲሱ ትርጉም። ልጅ ሰጣለሁ ብለኸኝ ነበር፣ አሁን ሀብታለኝ፣ እድሜ እየሄደ ነው፣ የቤቴ መጋቢ ኤሌዘር ሊወርሰኝ ነው። አሁን አንተ የሰጠኝ ነገር ስለሌለ ምን ትሰጠኛለህ እግዚአብሔር? በፍርሃት ውስጥ ነበረ አብርሃም። እግዚአብሔር እንደዚህ አለው፣ አብርሃም አቤት። አይንህን አንሳና ተመልከት። አይንህን አንሳና ወዴት? ወደ ሰማይ እስቲ አይ፣ ከዋክብት ዘርህን እንደዚህ እንደ ሰማይ ከዋክብት አደርጋለሁ። ምንድነው እግዚአብሔር የሆነ ፕሮብሌም ሲገጥመው አይንን አንሳ ቢለው? እስኪ አይንን አንሳና ተመልከት። እስቲ ሰዶምን ተውና አይንን ከፍ አድርገህ ተመልከት። እስቲ አሁን የፈራህበትን ኤሌዘር ሊወርሰኝ ነው ምናምን የሚለው ተውና እስቲ አይንህን ከፍ አድርግና ዘፍጥረት መጽሐፍ ምዕራፍ 21 ላይ ደግሞ አጋር የምትባል ሴት ነው። እንደምታውቁት አጋር ልጅ ከወለደች በኋላ ሳራን ያስወጣቻት። ስትወጣ አብርሃም እንጀራና ውሃ በአቁማዳ ሰጥቷት ነበር። የሄደችው ወደ ምድረ በዳ ነው። አብርሃም የሰጣት እንጀራ እና ውሃ አለቀ። ልጅ ይዛለች። ልጁ ማልቀስ ጀመረ። ርቦታል፣ ጠምቶታል። ምድረ በዳ ነው፣ ውሃ የለ። በዚህ ሲቹዌሽን ውስጥ እያለች ልጄ ሲሞት አላየውም ብላ አስቀምጣ አንድ ቀስት ያክል የሚወለወረበት ሩቅ ሆና ልጇን ሲሞት ላለማየት ርቃው ጥላው ሄደች። ልጇ ያለቅሳል፣ እሷ ታለቅሳለች። መፍትሄ የለም። ምድረ በዳ ላይ ናቸው፣ ማንም ያግዛቸው የለም። በዚህ ሁኔታ እግዚአብሔር ወደ አጋር መጣ። አጋር ለምን ታለቅሻል? ስለ ልጁ ነገራት ትንቢት። ቀጥሎ ያላት ነገር ግን በጣም ነው የሚገርመው። በዚህ ሁኔታ ውስጥ እያለች መጽሐፍ ቅዱስ ሲናገር ቁጥር 19 ላይ እግዚአብሔርም የአጋርን አይን ከፈተላት ይላል፣ የውሃን ምንጭ አያችሁ። በእንደዚህ አይነት ሁኔታ ውስጥ ለነበረች አጋር እግዚአብሔር ያደረገው አንድ ነገር ነው፣ አይኗን ከፈተላት። ብዙ ሰዎች ለምንድን ነው ከችግሮቻቸው ጋር አብረው ሁሌ የሚኖሩት ረጅም ጊዜ የሚኖሩት ካላችሁኝ፣ ለምንድን ነው ከችግሮቻቸው መውጣት ያልቻሉት ወይም የችግሮቻቸው የበላይ መሆን ያቃታቸው ካላችሁኝ፣ ችግሩ አንድ ነው። ችግሩ የእይታ ነው። ማንንም ሰው ችግር ይገጥመዋል። ማንም ሰው በችግር ውስጥ ያልፋል። ማንም ሰው በተለያዩ አይነት ሁኔታ ውስጥ ያልፋል። ነገር ግን ሁኔታዎቹን አብርሃም ችግር ገጥሞት ነበር። ከአንድም ሁለት የመጀመሪያ ሎጥ የሚባል ችግር፣ ሁለተኛ ኤሌዜር የሚባል ችግር። እግዚአብሔር ለሁለቱም ችግር መፍትሄ አድርጎ ያተው አይንህን አንሳና ተመልከት። ትርጉሙ ሌላ ነው እናንተ። ሰማይ ሰማይ ሊያሳየው ምድር ምድር ሊያሳየው እንዳይመስል፣ እግዚአብሔር ከችግሩ ባሻገር ያለውን ነገር እንዲመለከት ስለፈለገ ነው አይንህን አንሳና ተመልከት ያለው። አዎ ችግር ገጥሟችኋል። አዎ በፕሮብሌም ውስጥ ናችሁ። አዎ እያለፋችሁበት ያለው መንገድ ከባድ ነው። ዛሬ ማታ ግን እግዚአብሔር አይኖቻችሁን ከችግራችሁ በላይ እና ከፍ አድርጋችሁ እንድትመለከቱ ይፈልጋል። ምን ታያለህ? ከገጠመ ነገር የተነሳ ድንገት ስትሞት ታያለህ? ስትጨነቅ ታያለህ? ስታብድ ነው የምታየው? ስራ ሲያባረሩ ነው የሚታየ? ማታ ላይ ልትተኛ ስትል ምን አይተ ነው የምተኘው? እኔ ወንድም፣ አንዳንዱ ሰው እኮ አይቶ አስቦ የሚተኛው ነገር ነው ሌሊት ሲንጋጨገጭ የሚያሳድረው። ምን እያየህ ነው? ስለ ራስህ ምን ይታያል? ስለ ገጠመ ሁኔታ ምን ይታያል? ስለ ነገ ምን ይታያል? እግዚአብሔር ከፍ ያለ ነገር እንድታይ ነው። እግዚአብሔር ሊያሳይ ከድንኳን ከጠራ የሚያሳይ ሰማይ ነው። እግዚአብሔር ከጠራ የሚያሳይ እስቲ አይንን ከፍ አድርግና ሩቅ አድርገ ተመልከት ነው የሚል። ሩቅ ማየት ያልቻለ ሰው ስለ ራሱ ጤነኛ አመለካከት የሌለው፣ ስለ ሁኔታው ጤነኛ አመለካከት የሌለው፣ ስለ ነገ ጤነኛ አመለካከት የሌለው ሰው ሁልጊዜ የሚያየው እዚች ነው። ሁልጊዜ አይኑ ያለው ፕሮብሌሙ ላይ ነው። ከዛ ባሻገር ማሰብ አይችልም። ችግር እንደማይገጥማችሁ ፕሮሚስ አልገባላችሁም። ምንም አይገጥማችሁም አልላችሁም። በደንብ ነው የሚገጥማችሁ እናንተዬ። ችግሩ እየተፈራረቀ ነው የሚመጣው፣ እየተፈራረቀ የምናልፍበት መንገድ ከባድ። እኔ ተስፋ ቆርጬ አውቃለሁ። አንዳንድ ሰው ተስፋ ማልቆርጥ አልመስሎም። እንደዚህ ዘንጬ መድረክ ላይ ሲያይ ስሰብክ ሲያይ እንደው ትንንሽ እንትንች ክንፍ ያለኝ ምናምን ነው የሚመስለው። ብራዘር በአገልግሎት የተስፋ ቆርጬ አውቃለሁ። በህይወት የተስፋ ቆርጬ አውቃለሁ። ሞት ሸቶኝ አውቃለሁ። ማንኛችሁም እንደምታልፉበት አልፌ አውቃለሁ። ግን አንዳንድ ጊዜ ቆመ ብዬ ሳስተውል ምን አለበት ይህን ዘመን ባየው እላለሁ። ያኔ ይህን ዘመን ምን አለበት ባየው ማለቅስ ይመስላል። ይህን ዘመን አይቼ ቢሆን ኖሮ ያኔ ምንም በሌለኝ ጊዜ፣ ያኔ አገልግሎት ስትራግል በሆነበት ጊዜ፣ ሰው ሁሉ ተስፋ ሰው ብቻ አይደለም እኔ ራሴ በራሴ ተስፋ የቆረጥኩበት ጊዜ ይህን ዘመን አይቼው ቢሆን ኖሮ ማለቅስ ይመስላል። እማዝን ይመስላል። ይወላችሁ ያልደረስንበት ነገ ትልቅ ነው። እምንደርስበት ነገ ትልቅ ነው። እግዚአብሔር የተናገረው ነገ ትልቅ ነው። እግዚአብሔር ሊያደርግ ያለው ነገር ትልቅ ነው። ገና ያላለቀ የሚፈጸም ብዙ ታሪክ አለ። ገና ጅማሬ ላይ ያለ ነው። ፍጻሜው ገና የበዛ ይሆናል። እግዚአብሔር እንደዚህ እንበላቸው ነው ያለኝ፣ አይኖቻችሁን ከችግሮቻችሁ ላይ አንሱና አጠገባችሁ ያለው ሰው አሻግረ ተመልከት በሉት። የገጠመ መጠፋበት አይደለም
የገጠመ መከረበት አይደለም። ሉቃስ 11 ቁጥር 34 ምን ይላል መሰለ? እቺ ነገራችን ጻለ ያለን ይበቃኛል። ሉቃስ 11 ቁጥር 34 ላይ የሰውነት መብራት አይነ ነው። አይነ ጤናማ ከሆነች ሰውነቱ ሁሉ ብሩ ይሆናል። ከዛ ይቀጥላል አይነ ታማሚ ከሆነች ሰውነት ደግሞ የጨለመ ይሆናል። ምን ይያለን ያለው? ሰውነት ብሩ የሚሆነው ሰውነት የሚጨልመው ጨልሞ ሳይሆን አይን ላይ ነው ችግሩ፣ እይታ ላይ ነው ችግሩ። አይነ ጤነኛ ከሆነ ሰውነት ብርሃን ያገኛል። አይን ጋር ችግር ካለ ሁሉም ጋር ነው ችግር ያለው። እይታ ትክክል ካልሆነ ጤናማ አታስብም። እማወራው ስለዚህ አይን እንዳይመስልህ፣ ስለ ውስጥ አይን ነው፣ ስለ ልብ ነው የሚያወራው። የምታስበው ነገር ነው። ኤሌዘር ሊገለኝ ነው፣ የቤቴ መጋቢ ኤሌዘር እድሜ ሄዷል። ድንኳን ውስጥ ቁጭ ብለህ ማልቀስ ትችላለህ፣ መጨነቅ ትችላለህ። እግዚአብሔር ግን ሲጠራ አንድ ነገር ነው የሚያደርገው፣ አይንህን አንሳና ተመልከት። ወንድሞቼና እህቶቼ ከችግሮቻችሁ ባሻገር ማየት ጀምሩ እንጂ፣ ከገጠማችሁ ነገር ባሻገር ማየት የተናገራችሁ ማየት ጀምሩ እንጂ። እናንተ እንዴ ሁሌ እንደ አምቡላንስ ዋይ ዋይ እየተባለ ይኖራል እንዴ? የአንዳንድ ሰው ህይወት ሰኞ ዋይ፣ ማክሰኞ ዋይ፣ ሮብ ዋይ፣ ዋይ ዋይ ዋይ፣ ልጠፋ ነው ዋይ፣ ልጠፋ ነው ዋይ። የምን መጥፋት ነው የምታወራው አንተ? ችግሩ ይኸውልህ ልጠፋ ስለሆነ አይደል? ችግሩ የእይታ ነው፣ ችግሩ የልብ ነው። አይን ታማሚ ከሆነ ሰውነት ሁሉ የጨለመ ይሆናል። ጨልሞ አይደለም ችግሩ፣ አይን ላይ ነው ያለው፣ እይታ ላይ ነው ችግሩ። የብዙ አማኝ ችግር እይታ ነው። እይታችሁን አስተካክሉ። ስለ ራሳችሁ ያለውን አመለካከት፣ ብዙ ሰው ስለ ራሱ ያለው አመለካከት የተዛባ ነው፣ የተንሻፈፈ ሸፋፋ የሆነ አስተሳሰብ። እኔ ቆርቆሮ ነኝ ብሎ ጀምረ፣ እኔ አረባም፣ እኔ አልችልም። ውይ እኔ እኮ እንዴ ነው አንተ ራስህ የምትመለከተው? ባይዘ ሁለቱም ኤክስትሪም ጥሩ አይደለም። አንዳንድ ጊዜ ራስህን እንደሆነ እንደ መላክ ክልል መድበ እኔ ላይ ነው የምጫወተው ምናምን ነገርም እሱም አይሰራም። ይሄ ደግሞ ታችን እኔ ትል ነኝ፣ እኔ አረባም፣ እኔ አፈር ለአፈር ነው የሚሄደው፣ እኔ ቆርቆሮ፣ እኔ አንበጣ፣ እሱም አይሰራም። ባላንስ አድርግ። ራስን ማየት ካለብህ በክርስቶስ ራስን ተመልከት። እኔ አዲስ ኪዳን ሰው ነኝ፣ እኔ አዲስ ፍጥረት ነኝ፣ እኔ እግዚአብሔር ቃል እንደሚለኝ ነው መሆነው። ይሄ ትዕቢት እንዳይመስልህ፣ ይሄ እውነታ ነው። የእግዚአብሔር ቃል የሚለኝን እሱኑ ነኝ እኔ። የእግዚአብሔር ጽድቅ ነህ ካለ እንዳትፈራ። እኔ የእግዚአብሔር ጽድቅ ነኝ ለማለት፣ እኔ የእግዚአብሔር ልጅ ነኝ ለማለት የሚተናነቀው አማኛል አመለካከቱ የተንሻፈፈ። እኔ የእግዚአብሔር ልጅ ነኝ ማለት ትዕቢት እንዳይመስል እውነት ነው። ራሳችሁን የእግዚአብሔር ቃል እንደሚያዩችሁ አድርጋችሁ ተመልከቱ። እይታችሁን አስተካክሉ። ብዙ ሰው ስለ ራሱ ያለው አመለካከት ጤነኛ አይደለም፣ ጤነኛ አይደለም። የሆነ ስራ ለመግባት አልችልም ብሎም ይጀምራል። እንዴት አልችልም? የአገሬ ሰው እንኳን ሲተርት ደፋርና ጭስ እኮ መውጫ ያጣም ይላል። ጌታ ይባርኩ ያገር ይዘጉ እንዳይተረተ ደፋር እንጂ መውጫ አታጣም ይላል። እኔ አንዳንድ ሰው አውቃለሁ እችላለሁ ብሎ የሚገባ አይችልም፣ ምኑም አይችልም፣ እቀጥሏለሁ ይላል። አሁን ብዙ ጊዜ የኔ ወንድም እሱ በሽታ ያጠቀዋል። አሁን የኔ ወንድም አማን የማይችለው ነገር የለም፣ እችላለሁ ይላል። እቺ ምን አላት? በሚገርማችሁ ሁኔታ ግን ይችለዋል። ይህኔ ግርም ይሰራዋል። እሰራዋል አለሁን እቀጥሏለሁ ይላል። አረ ተው ይሄን ነገር አትችልም፣ አረ ምን እቀጥሏለሁ። አልችልም ከማለት ጌታ ምስክሬ ይቅና እችላለሁ ማለት። እችላለሁ ብለህ ባትችል ይሻላል። ለምን ለመቻልም ጥረት ታደርጋለህ፣ እድል ይኖራል። እይታችሁን ስለ ራሳችሁ አስተካክሉ። ስለ ሁኔታችሁ ያለውን እይታ አስተካክሉ። ስለ ገጠማችሁ የገጠማችሁ ችግር ማንኛውም ሰው እንደገጠመው ነው የገጠማችሁ ችግር። አዲስ ነገር አይደለም። ያውም ደግሞ የአፍሪካ ቀንድ ላይ ሆነ ችግር አዲስ ነገር ነው እንዳትል፣ ችግር አዲስ አይደለም። ችግር በፈረቃ ነው፣ እዚህ ልዩ ልዩ ነው። እንደውም ያልደረሰው ነው የሚደርስ። አንዳንድ ሰው ገጠመኝ ብሎ ነጠላ ያዘገዝቃል፣ ሙሾ ላይ ያወርድ ማለት ብራዘር፣ ያንተ ሙሾ የሚሰማ የለም። ተስተካከል። ምን መሰለ እግዚአብሔር ሰው፣ እኔ የገጠመኝ ችግር እንደዚህ ነ ስማ፣ የኛ ሀገር ሰው እንደሆነ ለማለት የአበሻ ፈርስት ኤድ ምንም ከሰ ምንም አይበድ፣ እንዲ ብሶት ውስጥ ይከታል። አልቅስ አልቅስ ነው የሚል በእውነት ይኸውልህ፣ ችግሮችን የምታይበት ነገር ቀይር። ችግሮቻችን ለእኛ ሰራተኞቻችን ናቸው። መጽሐፍ ሲናገር እግዚአብሔርን ለሚወድና እንደ ሐሳቡ ለተጠሩ ነገር ሁሉ፣ አዲሱ ትርጉም ላይ እንደዚህ ይላል፣ ችግር ሁሉ ተያይዞ፣ ችግር ተያይዞ፣ ያውም እጅ ለእጅ ተያይዞ እንደሚሰራላቸው እናውቃለን። እግዚአብሔር ይኸውልህ ከፍ ሊያደርግ ሲፈልግ የሚሰጥም ያቀብል ኳስ ችግር ነው። ችግር የከፍታ መወጫጫ ነው። አንተ መጽሐፍ ሲናገር ጠላቶች ይነሱብሃል ይላል፣ አንተም ከፍታቸውን ትረግጣል። እግዚአብሔር ከፍታ የሚሰጥ በሚመጡ ጠላቶች በኩል። ድንጋይ ተወረወረ ብለህ አትፍራ። ጦርነት ተነሳብኝ አትፍራ። እንድና አትፍራ። ወይኔ ሸጡኝ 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 ብትል አሁን ምንም አሁንም ዜማ መስራት አይጠበቅም። መሸጥ ቪዛ ነው። እንኳን ሸጡት ዮሴፍን ግብፅ ማን ይልከዋል? እግዚአብሔር ግብፅ ሊልክ ሲፈልግ የሚያደርገው ምንድነው መሰለ? በሀያ ብር ጆሮን ይለዋል። ሶስተኛ ደግሞ ነገን የምታዩበትን መነጽር ቀይሩ። እሺ፣ ነገ ጠላቶቻችሁ ምን ያደርጋሉ መሰላችሁ? ከትናንትና ተበድረው ነጋችሁን ያበላሹታል። ምን ብለው ይል ትናንት እንደዚህ ይኖራል አይደል? ነገ ምትኖረውም ብሎ አንዳንዴ በ65 ትልቅ ስክሪን ነው የሚያሳየ። በተለይ ልተኛ ስትል ስክሪኑን ኦን ያደረግና እያሳለፈ ነው የሚያሳየ። ሉክ ይላል። ለዚህ ነው መጽሐፍ ሲናገር ስለ ነገ ምን አትበሉ ይላል፣ አትጨነቁ ይላል።
ነገ ምንድነው? ነገማ የሚሆነው እግዚአብሔር የተናገረው ነው። ነገ ምን ይሆናል? ነገም የሆነውማ የነገረን ነው። ስለዚህ ስለ ነገ እይታ ቀይሩ፣ ስለ ራሳችሁ እይታ ቀይሩ፣ ስለ ገጠማችሁ ችግር እይታ ቀይሩ። እግዚአብሔር አምላክ አይኖቻችንን ያብራ። የታየልንን እሱ ህይወታችንን እንደሚያየው በጌታ በኢየሱስ ስም ማየት እንድንችል የልባችን አይኖች በኢየሱስ ስም ይብሩ። አሜን። ጻድቅ ይላል እንደ አንበሳ ያለ ፍርሃት ይኖራል ማለት ምን ማለት እንደሆነ ታውቃለህ? አንበሳ የሚኖረው የአራዊት ንጉስ ያደረገው ጉልበቱም አይደለም ግዝፈቱም አይደለም ፍጥነቱም አይደለም ልቡ ነው። አንበሳ እኮ ቀጭናይቱ እበላታለሁ ይላል። የሚታየው የተቆለለ ስጋ ነው። ጫካውስ ንጉስ የሆነው ልቡ ነው። አንተ ሲነጋ ልብልብል በቃ ይቀበሉኝም፣ ዛሬ ያሳድዱኛል፣ ዛሬ እንደዚያ ይሆንን ምን እንደሚደብር ቀን ነው ብለ ትነሳል። ጠዋት ስትነሳ ቀንን ረግሞም ይነሳል። ይች ደግሞ ሰኞ መጣ ውይ ሆና እንደዚ አደለ ማድረግ ያለብህ ለ አንበሳ ይለ መጀመሪያ ሊበላት የፈለጋትን እንስሳ ሲያይ ምን እንደሚታቃል ያጓራል። ያጓራል የሚባለው አንበሳ ያጋዝ ሮር ያደርጋል። አንበሳ ሮር ማለት ማጋሳት ማለት ይኸውልህ፣ ርቁ እኮ ነው ያለችው። ከና ይወጣና ሮር ሲያደርግ የአንበሳውን ጩኸት የሰማች ምንም ትሁን ወደ ግራ ትሩጥ ወደ ቀኝ ትሩጥ አታቆም። እንዲህ እንዲህ ነው የሚያረጋት። ራሱ ታሸበሽባለች። እንደ ጻድቅ ተነሳ፣ አንተ ማለዳ እንደ ጻድቅ ተነሳ። መጣው ነው የሚባለው፣ ነጋልኝ ነው የሚባለው፣ ይሳካልኛል ነው የሚባለው፣ ይሆንልኛል ነው የሚባለው፣ እግዚአብሔር ከኔ ጋር አለ ነው የሚባለው። ቆይ እግዚአብሔር ካሌብና ኢያሱን ትወርሳላችሁ ያላቸው ምን ብለው ነው ያሉት? እኮ አንድ ነገር ነው፣ እንደ እንጀራ ይሆኑልናል። ጥላቸው ከላያቸው ላይ ተገፈዋል፣ እንደ እንጀራ ነው የሚሆኑልን፣ እንወርሰዋለን፣ እግዚአብሔር ከእኛ ጋር አለ እኮ ነው ያሉ። አለቀ። ምን እንዳለ ታውቃለ? እግዚአብሔር ካሌብና ኢያሱ ይገባሉ አሉ። ሌሎቹስ አትገቧትም አለ። እንደ አንበጣንን እኮ ትክክል እኮ ነው መረጃው። ታውቃለህ፣ የኒፊሊም ዘሮች በጣም ረጃጅም ናቸው። በፊታቸው ከቆማችሁ እውነትም እናንበጣናል፣ እንደ ትንኝ ነው እንደዚህ ጨፍልቆ የሚገሏችሁ። እውነት እኮ ነው መረጃቸው። ንግግሩ ግን መወራት ያለበት እንደ ካሌብና እንደ ኢያሱ። ምን ብለህ ነው የምታወራው? እንደውም እነሱ እላቸው ከላያቸው ላይ ተገፉ። እንደውም እኛ በፊታቸው እንዳንበጣ አይደለም፣ እነሱ እንደውም በእኛ ፊት እንደ እንጀራ ናቸው። ይሄንን መንፈስ እግዚአብሔር ይስጣችሁ፣ በሄዳችሁበት እግዚአብሔር ይስጣችሁ። ይሁን እኔ አይሁን ላብራቶሪ ውስጥ እንዳለ አይጥ አይደለሁም። በምንም ነው እየሞከርኩ አልኖርም። እግዚአብሔርን እሰማለሁ፣ እታዘዘዋለሁ። ክብሩ ከኔ ጋር አለ፣ ኃይሉ ከኔ ጋር አለ። እወጣለሁ፣ ይከናወንልኛል፣ ከፍታው የኔ ይሆናል። ምድር ትሰማኛለች፣ ዓለምን እዞራለሁ፣ እንደተናገረው ያደርገዋል። ድሮም ይሄን ነው ማወራው። የዛሬ 5 ዓመት ብታገኘ ማወራው ይሄንኑ፣ የዛሬ 7 ዓመት ማወራው ይሄንኑ፣ ዛሬም ማወራው ይሄንኑ ነው። ነገም ካገኘኝ ከተገናኘን ማለት ነው።